አሸባሪውና ወራሪው የትግራይ ቡድን ወረራ በፈጸመባቸው አካባቢዎች በርካታ ኢሰባዊ ድርጊቶችን ቢፈጽምም በኢትዮጵያውያን የተባበረ ክንድ ላይመለስ እየተቀበረ ነው ሲሉ የፌደሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። አቶ ደመቀ ከሽብር ቡድኑ ነጻ ይወጡ የጋሸናና የላሊበላ አካባቢዎችን ጎብኝተዋል። ተመስገን ዳረጎት ተጨማሪ አለው። የሀገር መከላከያ ሰራዊት የአማራ ልዩ ኃይል ሚሊሻ ፋኖና ሌሎች የጸጥታ አካላት በወሰዱት የተቀናጀ እርምጃ በርካታ የሰሜን ወሎ ዞን አካባቢዎች ከአሸባሪውና ወራሪው ትግራይ ቡድን ነጻ ሆነዋል። የፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከወራሪውና አሸባሪው የትግራይ ቡድን ነጻ የሆኑትን የጋሸናና የላሊበላ ከተሞችን ጎብኝተዋል። የወራሪ ቡድኑ በርካታ ኢሰባዊ ድርጊት ቢፈጽምም በኢትዮጵያውያን የተባበረ ክንድ ጠላት ላይመለስ እየተቀበረ ነው ብለዋል። ኢትዮጵያን የቻለውን ያህል ለማፈራረስ ከፍተኛ የክህደት እርምጃውንና ርብርብ አካሂዷል። በዚህ ምድር አሉ የተባሉ ጥፋቶችን ሁሉ ፈጽሟል። ታሪካችንን፣ ባህላችንን፣ ሃይማኖታችንን፣ ኢኮኖሚያችንን፣ ሁሉንም ማህበራዊ መስተጋብራችንን የቻለውን ያህል ለማጥፋት ተረባርቧል። ለታላቁ የኢትዮጵያ ሕዝብ፣ ለጀግናው መከላከያ ሰራዊታችን፣ ለልዩ ኃይላችን የአማራና የአፋር፣ ለሚልሻና ለፋኖ፣ ለሁሉም የተባበረ ኃይላችን ምስጋና ይግባቸውና ይህ ኃይል ላይመለስ ከፍተኛ እርምጃ ተወስዶበት አካባቢውን ለቆ ወጥቷል። በቀሪ ነጻ ያልወጡ አካባቢዎችም በአጭር ጊዜ እንዲወጣ ይደረጋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ኢትዮጵያውያን በመተባበር ኢትዮጵያን ወደ ቀደመ ክብሯ ልንመልስ ይገባልም ሲሉ ተደምጧል። የኢትዮጵያን ገናናነት መልሰን እያረጋግጥን እያሻገርናት እንገኛለን። እንኳን ደስ አለን፣ እንኳን ደስ አላችሁ። ዛሬ በዚህ ታሪካዊ አጋጣሚ እዚህ ታላቅ ቦታ ላይ ሆነን ስለ ነጻነታችን እነዚህን ጨካኝ ወራሪ ኃይሎች እንደ ቡድን ጥፋትን የተላበሱና እምነታቸው አርጎ የሚጓዙ ኃይሎችን አንገት ያስደፋንበት ቦታ ላይ ተገኝተን ስንጎበኝ በዚህ ታሪካዊ ቦታ የኢትዮጵያ ሕዝብ ያለም ሕዝብ ትልቁ መናኸሪያ ታላቁ ቦታ ላይ ይህን ጠብቃችሁ ሃይማኖታዊ ኃላፊነታችሁን ተወጥታችሁ ሁሉንም ይህን ግቢ ክብሩን አስጠብቃችሁ ለቆያችሁ የሃይማኖት መሪዎች፣ የከተማው ነዋሪዎች ሁላችሁንም በመንግስታችን ስም እጅግ ላመሰግናችሁ እወዳለሁ። በጣም እንኮራባችኋለን። ጉዳት የደረሰባቸውን አካባቢዎች መልሶ ለማቋቋም መንግስት ትኩረት መስጠቱን አቶ ደመቅ አስታውቀዋል። እዳችን ገና አላለቀም። በውስጥም በውጭም በግራም በቀኝ በመተባበር በየድርሻችን ኃላፊነታችን አሟልቶ ለመወጣት መረባረብ ይገባናል። ቤታችን ፈርሷል። ኑሯችን እንዲጨልም ብዙ ጉዳት ደርሶብናል በተወረረው አካባቢ። ነገር ግን ነጻነታችንና ትልቁ ሀብታችን እስከ ተሳፈርና እስከለበስን ድረስ የመልሶ ማቋቋም፣ የፈጣን እርዳታ አገልግሎት ሁሉንም ደረጃ በደረጃ ለማሟላት መንግስት ህብረተሰቡን ይዞ ከፍተኛ ጥረትና ርብርብ ያደርጋል። አይዟችሁ፣ ሁላችንም የመፍትሄ አካል እንሆናለን። የምንቆንዝምበት የምናለቅስበት ጊዜ አልፏል፣ እንሻገረዋለን። በርቱልን፣ መልካም ጊዜ ይሁን። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ሕክምና በመከታተል ላይ የሚገኙ የጸጥታ ኃይሎችንም ጉብኝት አድርገዋል። ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ ተመስገን ዳረጎት ከላሊበላ።